ለበቀል ወጥቷል እለታዊው የብሪታንያ ጋዜጣ ዘ ቴሌግራፍ አሸባሪው የህዋት ቡድን በወሎ የፈጸመውን የጦር ወንጀል የገለጸበት አባባል ነው ጋዜጣው የቡድኑ ጭፍን እርምጃ ጥፋት ስፋት እንዳሷል በማሳያነትም አስደንጋጩን የቆቦሮ ቢት አንድ መንደር ውድመት ጠቅሷል። አሸባሪው ቡድን አጋምሳ ከተማ አቅራቢያ አንድ ሙሉ የገጠር መንደርን በሳት አውድሟል የአምሳይ በቃ ባደረገው የቤለቤት ዘመቻ በመቶዎች የሚቆጠሩ አርሶ አደሮችን አሸባሪ ቡድን በሰሜን ወሎ የፈጸመውን የጦር ወንጀል የሚያጋልጠው የቴሌግራፍ ዘገባ ከሳተላይት በተወሰዱ ምስሎች ጭምር ተደግፏል ቡድኑ የፈጸመውን ጥቃት ተከትሎ በአካባቢው የደረገ አንድ ምርመራ ግኝት እንደሚያመለክተው ተከታታይ የበቀል እርምጃ ወስዷል ስልታዊ በሆነ መንገድ አርሶ አደሩ ማህበረሰብን ለማጥፋት በሰላማዊ ሰዎች መኖሪያዎች ላይ ጭፍን የከባድ መሳሪያ ድብደባ ፈጽሟል በጥቃቱ ወደ 200 ሺህ የሚደርሱ ሰዎች ተፈናቅለዋል ከተፈናቃዮቹ አንዱ የሆኑት አሚር ገዛኝ ለበቀል ወጥተዋል እናም በሰላማዊ ሰዎች መኖሪያዎች ላይ በደስታ ጥቃት ሰንዝረዋል ብለዋል ጥቃቱን የሸሹ በርካታ ተፈናቃዮችም የአሚርን አባባል አጠናክረዋል የአሸባሪው ህወት ታጣቂዎች የፈጸሙትን ጅምላ ጥቃትና በእያንዳንዱ መኖሪያ ቤት ላይ ያደረሱትን የሳት ውድመት ተናግረዋል ዘ ቴሌግራፍ ጥቃቱ መፈጸሙን ከሳተላይት በተወሰዱ ምስሎች አረጋግጧል ከአፋር ክልል ወሰን በ10 ኪሎ ርቀት ላይ አጋምሳ ከተማ አቅራቢያ የደረሰውን ውድመት የሚያሳዩትን የሳተላይት ምስሎች ትክክለኛነት ዋና መስሪያ ቤቱን በእንግሊዝ ያደረገው ኢንዴክስ ኔትወርክ የተሰኘው የሳተላይት ምስሎች ላይ ትንታኔ የሚሰጥ ተቋም አረጋግጧል ምስሎቹ በመቶዎች የሚቆጠሩ ሰዎች መኖሪያ መሆናቸው እየተገመቱና ወደ አመድነት የተቀየሩ ቤቶችን አሳይተዋል ተቋሙ የገጠሩ መንደር ሆን ተብሎ መቃጠሉን ገልጿል